هاي هاي سلام تينا يستلم يهين اليوم يجب أسراري يمتملكتو هولو سلاماتو ويالاتو كتب زيالكو زاري دمو غني بيتن بيتاريكو بيه دمساوي ملارات يميهون يدورون سقا بكريم عدركي اندمي سرا يميه سايدي ديجي لاتو متجال ودا سرا بكبباتي بهيد عدي سونا كلا چانالين كانو دزي چانال بسلام متاك سيالكوين يكو يالكوين ودو باتنو چي كوان بسلام بدينا بتقفو يالكوين እንደዚሁ አዲስ ሆናችሁ ይሄን ቪዲዮ የምትመለከቱ ካላችሁ ስራዬን ኮድዳችሁ ላይክ ሼር ሰብስክራይብ ያደረጋችሁ ቤተሰብ ሁሉ የደወል ምልክቱን በመጫን ቤተሰብ ሁሉ ተቀላቀሉ ላደጉን ሰላም ፍቅር አንድነት ለሀገራችን ኢትዮጵያ እግዚአብሔር አምላክ ያድልልን ወዳ ሰራሩ ገባለው ተቀላቀሉ ዛሬ በመጀመሪያ ያደረኩት ሽንኩርቴን ነው ከትፌ ያዘጋጀሁት መጀመሪያ መግቢያው ላይ እንደተመለከታችሁ ዶሮ ከትፌ አጥፌ ያዘጋጀቻለሁ በመቀጠል ሽንኩርት ከትፌ በእንደዚህ አይነት መልኩ ከትፌ ያዘጋጀቻለሁ ሽንኩርቴን እንደዚህ አርጌ ቆንጆ አርጌ ከትፌ ከጨረስኩ በኋላ የምሰራበትን መጥበሻ ተቃጥልና ዘይት ጨምሬ ዘይቱን አሞቀዋለሁ እንደዚህ አይነት መልኩ ዘይቱን ማውቅ ሲልልኝ የከተፈቱ ሽንኩርት ጨምሬ አብስለዋለሁ በጣም ቀላልና ፈጣን የሆነ ስራ ነው ወድዳችሁ ስሩ ታሞክሩ ትላላችሁ እንቁጣችንን በዚህ አይነት መልኩ ቆንጆ አድርገን ማብሰል እንደምትመለከቱ ቆንጆ ሆኖ እየደረሰ ነው ከመድረሱ በፊት በነጭ ሽንኩርት ጨምረና እሱንም አምሬ አንድ ላይ አብስለዋለሁ ነጭ ሽንኩርቱን አንድ ላይ አርጌ ካብሰልኩ በኋላ እንግዲህ ቀሪ ግብአቶች እየጨመረን እንማማራለን በጣም ቀላል ፈጣን ድርጅቱን በጥንሽ ይግባአት እንጣፍ ነገር መስራት እንደምንችል የሚያሳይ ቪዲዮ ነው በመቀጠል እንግዲህ ሳልሳ ጨምርበታለሁ ቀላ እንዲሆን ተፈልጎኝ ሳልሳ ጨምርበታለሁ እንደዚሁም የኪዊ ፓውደር ጨምርበታለሁ እርድ አይደለም የኪዊ ፓውደር ነው መጨመረው ኪዊ ፓውደር ጨምርበታለሁ ሽታውን እንዴት እንደሚያጣፍጠው እንዴት አድርጎ ለየት እንደሚያደርገው ለነግራችሁ አልችልም ከሳልሳው ጋር አንድ ላይ አድርጎ ሽንኩርቱን ቆንጆ አድርጌ አዋህደዋለሁ እንደዚህ አይነት መልኩ የቶማቲን ሳልሳውንና ኪሪውን እንደዚሁም ሽንኩርቱን በእንደዚህ አይነት መልኩ ቆንጆ አድርጌ አበስለዋለሁ እንደዚህ ያደረኩኝ በቂ ነው ብዬ እስካስብ ድረስ አበስለዋለሁ በመቀጠል እንግዲህ አጥቤ ያዘጋጀሁት ዶሮ አለ እሱን ጨምራለሁ እንደምትመለከቱት አጥቤ አጥቤ አዘጋጅቻለሁ እሱን ጨምርና ነፍሱ እስኪጠፋ ድረስ ቆንጆ አድርጌ አበስለዋለሁ እዚህ ያደረኩኝ ምንም አይነት ውሃ አይገባበትም ምንም አይነት ውሃ አንጨምርም በራሱ ውሃው በዶሮ መረቅ ነው የሚበስለው ጥብስ እንዲል ነው የሚፈለገው እንደዚህ እያደረግን እንግዲህ እያገላበጥን በቂ ነው ብዬ እስካስብ ድረስ አብስለዋለሁ ጋትን ሽጌጫውት አህል አርጌበታለሁ
ሌላ ምንም አይነት ቅመም አያስፈልገው ምክንያቱም ኪል ራሱ በራሱ የኪል ፓውደር ራሱ የተቀመመ ነው። ወደ ሌላ ጣም እንዳያስፈልግ ምንም አይነት ቅመም አልጨመርኩም። ያችን የመጠጠ ሄዶ ራሱ የዶሮ ስጋ ራሱ እየተጠበሰ መጣ ማለት ነው። እንደዚህ እያደረግን ለተወሰነ ደቂቃ እናበስለዋለን። በደንብ አርጎ ስጋው ጥብስ እስኪልልን የዶሮ ስጋ ጥብስ እስኪል ማለት ነው። ፍርፍር ብሎ ለማን ተንካይ እንደዚህ አይነት መልኩ በቂ ነው። አያችሁት እንግዲህ አሁን ምንድነው የማደርገው፣ በመቀጠል ክሬምን እጨምርበታለሁ። ቪፕድ ክሬም ነው የተጠቀምኩት። ቪፕድ ክሬም አለ፣ ለምግብነት የሚጠቅም ምግብ አለ፣ የኬኩ ሳይሆን ለምግብነት የሚጠቅም አለ። እሱን እንደዚህ አይነት መልኩ እጨምርበትና ለአምስት ደቂቃ አንተክቴ አወጣዋል ጨርሳለሁ ማለት ነው። አምስት ደቂቃ በቂ ነው። ቆንጆና የሚያምር ክሬም የሚሆንልን ቆንጆ ምግብ የሚጣፍጥ ሽታው ደስ የሚል ለሱ ማባያ ሩዝ እንቀቅላለሁ። እንደዚሁ ዳቦ ወይ ቂጣ መጋገር ትችላላችሁ፣ ማባያውን ማለት ነው። እንደምትመለከቱት እዚህ ጋር የሚያምር ክሬም ሆኖልኛል። ፈጣን እንደዚሁም ቆንጆ የሚጣፍጥ ምግብ ነው። ስሩና ሞክሩት ነው የምለው። እንደተለመደው እንደዚህ አይነት መልኩ ቆንጆ ሆኖ ጨርሸዋለሁ። አሁን እሳቱን አጠፋዋለሁ። ሩዝን በጎን በኩል እየቀቀልኩለት ነው። እንግዲህ ውድ ቤተሰቦች በእንደዚህ አይነት መልኩ የሚጣፍጥ ምግብ በጥቂት ሰዓት ሰርተን መጠቀም እንችላለን ማለት ነው። በቂ ሆኖ እኔ ሳቢና አጥፍቻለሁ። ሩዜንም ቀቅዬ ጨርሻለሁ። እንግዲህ የሚያምር ቆንጆ ሩዝ ቀቅያለሁ። እንደምትመለከቱት የሚያምር ሩዝ ቀቅያለሁ። በዚህ ለምግብነት አቀርበዋለሁ። ቀጥታ ወደ ለምግብነት አቀርበዋለሁ። ሰዎች ጨርሻለሁ ማለት ነው። ውድ ቤተሰቦቼ ከፈለግን በቂጣ በሚመስል መብላት እንችላለን፣ በኮበዝ መብላት እንችላለን፣ በሩዝ መብላት እንችላለን፣ ባዶን መብላት እንችላለን ማለት ነው። እንግዲህ ውድ ቤተሰቦቼ በዚህ አይነት መልኩ ለገበና ለገበታ ነ አድረሸዋለሁ። እንደተለመደው ስሩ፣ ሞክሩ፣ ብሉ ነው ብለው። በሌላ የምግብ አሰራር እስከምንገናኝ እንግዲህ ቤተሰቦቼ ሀሳባችሁን ኮሜንት ላይ እንደዚሁም ሼር ላይክ ላይክ እያደረጋችሁ ሀሳባችሁን ኮሜንት ላይ ግለጹ ልኝላለሁኝ። እንደዚሁ ፍቅራችሁን በሼር በማድረግ እንደዚሁም ላይክ በማድረግ እንግለጹልኝ ያበረታታኛል እላለሁኝ። እንግዲህ በሌላ የምግብ ስራ እስከምንገናኝ ድረስ መልካም ጊዜ፣ መልካም የስራ ሳምንት ይሁንላችሁ እያልኩ እሰናበታችኋለሁ። ቻው ቻው።